maqaa gooftaa keenyaa maqaa Yesuus Kiristoosiin nagaa Waaqayyoon isin gaafadhaa. Nagaan Kiristoos Yesuus dhageessan duukaa ta'u. በጌታ በኢየሱስም ሰላም እላችኋለሁ። የጌታችን የኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን። ጌታ ይስጥ ባርካችሁ። እግዚአብሔር መልካም ነው። ለእያንዳንዳችን እንደ እግዚአብሔር አለ ማንም የለም። ተቆንተ ኮገኛ ተነከዋ ቀዮዳ ለምንት ከሚለ እንጅሩ ጀቾ እኛም ትለ እንጅሩ ጀቾ ከዋ ቀዮን ነው ፈካቱ ከዋ ቀዮት ነው ቅጣቱ ያለን ዋ ቀዮት ይፋተው ዋ ቀዮ ኢስና ኤብሱ ዋቀዮ ጉዳዳ ዋቀዮን ሰጉዳ ያደቻ ይሮካና ከሳ ፉለዋ ቀዮ ድረቲ እንደበርሲና ዱቢ ዋቀዮ ወሊን ርማቻ ቶርበንደር ዴ አኩማ ወሊን ርማነ ጅሩ ዋው ዋቀዮ ጀሬ ጎና ጀጤን ዱባቻ ቱሬ ባለፈው ሳምንት ማለት ነው ባለፈው ሳምንት እግዚአብሔር ያለውን እናደርግ የምን ላይ ነው የነበረ ሲናገር የነበረ ዛሬ ደግሞ እዚው ዮሐንስ ወንጌል ምዕራፍ 1 43 እስከ 52 ነው በአማርኛ ላይ ያለው ማለት ነው። ኦሮምኛ ላይ ግን 53 እስከ 51 ነው። እስከ 51 ብቻ ነው ማለት ነው። በኦሮምኛ ላይ በአማርኛ ላይ ግን እስከ 52 ነው። ምክንያቱም እዚህ ላይ እንደተጻፈ ነው ማለት ነው። መጽሐፉ ላይ ያለው ነው እስከ 51 በአማርኛ ደግሞ እስከ 52 ነው። ቁጥር 52 ማለት ነው። 43 እስከ 52 በኦሮምኛ ላይ ያለው ደግሞ 43 እስከ 51 ዋቀዮ ዲፕ ገለን ጉዳና ተው ሰገሌን ዋቀዮ ጉያራ ረቲ ይላሉ። ወንጌለ ዮሐንስ ቦቆና ቶኩ ለቆብሳ ፍርታሚ ሰዲዲ አማ ሸንተሚ ቶኮት ኦሮሚ ፈራት የማ ሸንተሚ ቶኮት ጅራ አማሪ ፈራገሩ መሸንተሚ ለማት ጅራ ጀቾላ ለቆሲ ጀቾላ አማ ካና ይላል ላይቾላ ጉያራ ሰገሌ ዋቀዮ ነው ከነ የሰከና ጋቁ መከናቲኒ ሰገልቻ መቃ ጉፍታ ከኝ መቃ ኢየሱስ ክርስቶስ ዲን ንንድብሳ ወርገልተን ዋቀዮ ስና ይብሱ በገና ንፍተኒ የገባች ሁሉ እንኳን በሰላም መጣችሁ። ጌታ ብስቶ ባርካችሁ። ሰገሌ ዋቀዮ ንንድብሳ መቃ ጉፍታ ኢየሱስ ዲን ማተዱሬን ሳከሴ ኢየሱስ ፊሊጶስ ፊናትናኤልን ዋሙሳ አፈርታሚ ሰገራቲ ቦርንታሳ ኢየሱስ ገሊላ አቁዳፍ ካይ ፊሊጶስን አርጌ ነዱካ ቡይ እትንጀ ፊሊጶስስ አኩማ እንድሪያስ ዮሴ ያ እንድሪያሲ ለፊ ጴጥሮስ ናማ መንደረ ቤተ ሳይዳ ቱሬ አፈርታሚ ሸንራ ፊሊጶስ ኩኒ ናትናኤልን አርገቴ ኢሳ ሙሴ መጫፈሳ ከሰቲ ራጆንስ መጫፈሳኒ ከሰቲ ወይሳ መቃይሽን ሰገልቸረዴ ቢነንዱ ቢዘመ ለቆሳ አፈርታሚ ሸንራ ፊሊጶስ ኩን ናትናኤልን አርገቴ ኢሳ ሙሴን መጫፈሳ ሴራ ከሰቲ ራጆንስ መጫፈሳኒ ከሰቲ ወይሳ ጫፈኒ አርገኔራ እኒ ነምቸ ናዝሬት ኢየሱስ እልማ ዮሴፍ ጀዴ አፈርታሚ ጃራ ናትናኤል የሙስ ናዝሬት ኬሳ ወንቲ ጋሪን በውደንዳ ጀዴ ፊሊጶስን ጋፈት ፊሊጶስ ኮቱ ኢላሊ ጀዴን ዴብሴፍ አፈርታሚ ቶርበራ ኢየሱስ ኡቱ ናትናኤል ገረሳ ፉ አርጌ ኢላ ናማ እስራኤል ኢሳ ኡጋ ኢሳ ሶምኒ ኬሰ እንጅር ጀዴ ወይሳ ዱበት ናትናኤል ኤሰቲ ነቤታ ጀዴ ኢሳ ጋፈት ኢየሱስ እሞ ደብሴ
Philippius tu si wamin muka arbu jalatan si arge. Jadi kanarati Nathanael Rabbi Rabbi ati ilma waqayyoti ati moti Israel jeden shantamarra Yesus ammas debse muka harbu jalattani si arge wanan sin jeref amanta isakanarra chalyu arguf dirta jeden itirabale uguman uguman sitti ima waqa banama ergamoti waqayyos ilma namarra utu ol baani gadi wani arguf jeden arguf dirtu jeden aziga yegzaber qal indeminnagar malatnow ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 1 43 ላይ ከቁጥር 43 ላይ ነው ያነበብ ከ43 እስከ 43 ጀምሬ እስከ 52 በአማርኛ ማለት ነው። በኦሮምኛ ግን እስከ 51 ነው ያለ። እስከዛ ድረስ ነው ያነበብኩ ማለት ነው። እሱም ምንድነው ኢየሱስ ፊልጵዎስና ናትናኤልን ሲጠራ እናየዋለን። ናትናኤል ፊልጵዎስ ቀድሞ ጌታ ኢየሱስ ተከታተለኝ ብሎ ጠርቶ ነበር። ከዛ በኋላ ደግሞ ፊልጵዎስ ናትናኤልን ሲጠራ እናየዋለን። ይሄንን የእግዚአብሔር ቃል እግዚአብሔር እንዲያበራልን ጸልያለን። የሰራዊት አምላክ አባቴ ሆይ ክብር ምስጋና ላንተ ይሁን። ጎፍታ ዋቃብለፋ ሲያገለቱ ድብን ሰገሌ ኬኩኒ አማ አናፍ ብሎ ተቆብራ አድፍ። ይሄንን ቃል ከሰማይ ሰማአት በጌታ በኢየሱስ ክርስቶስ ስም መንፈሲ የፍቺውን ቃል የሚያበራ ከላይ ከሰማይ የጌታ የእግዚአብሔር መንፈስ ወደ እያንዳንዳችን እንዲመጣ ጸልያለሁ። እኔን ወገኖቼን በጌታ በኢየሱስ እንድትቆጣጠር ጸልያለሁ። በእውነት በመንፈስ ሆነን ጌታ ሆይ በዚህ ስከንደ ይቃ ውስጥ ቃልን እንድንከፋፈል ቃልን እንድንካፈል በጌታ በኢየሱስ አሜን በማለት እንድንቀበል የኔ ነው መልእክቱ ብለን እንድንቀበል ከላይ ከሰማይ የሚረዳ መንፈስ ጸጋይ በክርስቶስ ኢየሱስ ስም ለእያንዳንዳችን እንዲመጣ ጸልያለሁ። ተኮን ተኮን ከኛ ዱቢን ሰገሌ ኩን ከንኮት የነገር ትፍራቹ ደንደኙ ሀያንከ ዱቢንከ ዱጋንከ ገረኮፍ ገረቦሎ ተኮቲ አከርፉፍ መቃ ኢየሱስ ክርስቶስ ኢቲን ሲንጋፋጣ ኤርጋ ሰይጣና መጫፉረ ሀማ ኢሰከና ሞርሙ ኢሰከና ሎሉ መቃ ኢየሱስ ክርስቶስ ኢቲን ከርኩተ ሚያተው ይሄንን ቃል የሚቃወም በጌታ በኢየሱስ ስም የሰይጣን ስራ አሰራር ሁሉ በክርስቶስ ኢየሱስ ስም የፈረሰ ይሁን። የእግዚአብሔር ቃል የእግዚአብሔር ኃይል የእግዚአብሔር መንፈስ በዚህ ቦታ በዚህ ስፍራ በኃይል በስልጣን በሞገስ በግርማ በጌታ በኢየሱስ ስም ለእኔ ለወገኖቼ እንዲገለጥ በክርስቶስ ኢየሱስ ስም ጠይቃለሁ። ስለሰማ ተባረክ፣ ስለምትናገር ተባረክ፣ ለምትናገር ደግሞ ለምትሰራ ደግሞ ክብሩን ጠቅልል ለራሴ ውሰድ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ አብስቶ ባርካችሁ። እግዚአብሔር መልካም ነው ወገኖቼ። እዚህ ጋር ማለት ነው ናትናኤል የሚባል ሰውዬ ጌታ ኢየሱስ እንዴት እንደጠራ እናየዋለን። ፊልጵዎስን ተከተለኝ አለ ኢየሱስ። ከዛ ፊልጵዎስ መጀመሪያ ፊልጵዎስን ምን አለ? ፊልጵዎስን ተከተለኝ አለ። ፊልጵዎስ ማለት እነ ጴጥሮስ የነበሩበት ጴጥሮስ ከዛ በፊት ከፊልጵዎስ በፊት ማለት ነው የነበሩበት ቤተሳይዳ እሱ እዛ አካባቢ ነበረ። ከተጠሩበት ከሱ በፊት የተጠሩ አዋርያት ነበሩ ማለት ነው። ከፊልጵዎስ በፊት ፊልጵዎስም እዛ ነበረ። ጌታችን ኢየሱስ በዛ እያለፈ ተከተለኝ አለ ለፊልጵዎስ ማለት ነው። ፊልጵዎስ ተነስቶ ክርስቶስን ሲከተል እናየዋለን። እሱ ብቻም አይደለም ሌላም አለ። ያዶካቡ ይጥንጀረን ፊልጵዎስ ይጥን ፊልጵዎስ ኩኒ ኢዶኒ ቱሬ ለፈ ጴጥሮስ ፋ ዱራኒ ኢዶሳን ቱራን ኢዶሳን ሩዋማማን በርቶኒ ከምብራን ዋማማን ቱሬ ኢዶ መሰነ መጋላ መሰነ ቤተሳይዳ ከሰ ቱሬ ጀቹ ጎፍታን ከኘ ኢየሱስ ኢሰከነስ አርጌቱ ፊልጵዎስን ስማል ጀደን ዩ ፊልጵዎስን አቁማ መቃ መሳዋ መቹ ፊልጵዎስን አርጌቲ ናዶካቡ ይጥንጀረን ፊልጵዎስስ ከኤሳ ዶካቡ ይጩ ተከተለኝ ስለው ተነስቶ ክርስቶስን ኢየሱስን ተከተለ። ማን ነው? ፊልጵዎስ። ፊልጵዎስ
ኢየሱስን ተከተለ። ከዛ በኋላ ምን እንዳደረገ ታውቃላችሁ? ናቴናኤል የሚባል ሰው ደሞ ነበር። ከዛ ፊሊጶስ መጀመሪያ ፊሊጶስን ያገኘ ክርስቶስ ነበር ኢየሱስ ነበር ተከተለኝ አለ። ፊሊጶስ አይቶ ሳይሆን ክርስቶስ አይቶ ፊሊጶስን ምን አለ ተከተለኝ አለ። ወዳውኑ ፊሊጶስ ተከተለ ኢየሱስን ተከተለ። ፊሊጶስስ ከአትዩ ኢየሱስ ዱካ ቡይ ነዱካ ቡይ ያፈን ትንጀዶቹ ፊሊጶስ አቁማ እንድሪያስ ሲሞን ፋ ጴጥሮስ ነማ መንደረ ቤተ ሳይዳ ቱሬ ፊሊጶስ ኩኒ ናቴናኤልን አርጌ ለቆብሰ ፍርተሚሸንራ ናቴናኤልን አርጌ አርገቴ ኢሰሙሴፊ መጫፈ ሙሴ ሴራ ኬሰትስ ጫፈሚ ራጆንስ መጫፈ ሳኒ ኬሰት ጫፈን ኢየሱስ ነማ ናዝሬት አርገነ ረገደን ስለሱ የተጻፈ ሙሴም በይጉ ውስጥ ስለሱ የጻፈ የናዝሬቱ ኢየሱስን አገኝተናል ይላል። አሁን ጴጥሮስ ፊሊጶስ ማለት ነው ያገኘውን ኢየሱስን ለናቴናኤል ሲመሰክር ናቴናኤልን ወደ ኢየሱስ ሲጠራና ያየዋለን። ማነው የሚጠራ? ናቴናኤል። ናቴናኤልን የሚጠራ ማነው? ፊሊጶስ ነበር። የተጠራ ፊሊጶስ ናቴናኤልን ይጠራል። የተጠራ ፊሊጶስ ጥሪ ሲያቀርብ ለማን ነው? ለፊሊጶስ ለናቴናኤል ጥሪ ያቀርባል። ናቴናኤል ቁጭ ብሎ ነበር ከባለስ ታች ቁጭ ብሎ ነበር። ቁጭ ብሎ በጥላው በታች ቁጭ ብሏል። ጥላ ስር ቁጭ ብሏል። እና በዛ በኩል ሲያልፍ ከኢየሱስ ጋር እየሄደ ያለ ፊሊጶስ ናቴናኤልን አየ። ኢየሱስ የናዝሬቱ ኢየሱስን አገኝተናል። ስለሱ ሲያብራራ ሙሴ በሕግ ውስጥ እንደጻፈ ደግሞ ነቢያትም ስለ መጻፋቸው ስለሱ የጻፉ ኢየሱስ የናዝሬቱ ኢየሱስ የዮሴፍ ልጅ አገኝተናል አለ። ከዛ የፊሊጶስ መልስን የናቴናኤል መልስ ደግሞ ምንድነው? ናቴናኤልም መልሶ ምን ይላል? ከናዝሬት መልካም ነገር ይገኛል። ናቴናኤል ደብሴ ማለት እንጀራ ዋምጭኩን ጋፈሰ ገጀቹ ፊሊጶስ ጋፈሰ ዋም ማልጀደ ናዝሬት ከሳ ወንቲ ጋሪን በኡደንዳአሬ ጋፊደቹ ከነኛኙ ጋፈታ ናቴናኤልቱ ጋፈታ ወንቲ ጋሪን ናዝሬት ከሳ በኡደንዳ ጀል ፊሊጶስ ሞ ኮቱቲ ይላል እትንጀደ ፊሊጶስ ደሞ ምን አለ? መጥቴ ይሄ አለው ከናዝሬት መልካም ነገር ሊወጣ ይችላል ነ ብሎ ይጠይቃል ናቴናኤል። ለምን መሰላችሁ? ናቴናኤል እንደሚመስለኝ ብዙ ጊዜ ከናዝሬት መልካም ነገር ጠብቆ ያጣ ሰው ይመስለኛል። ጥያቄ ያለ ሰው ነው። መልካም ነገር ፈላጊ ሰው እንደሆነ ነው እዚህ ጋር የሚረዳው። በምንድነው የሚረዳው? ናዝሬት ውስጥ መልካም ነገር እንደሌለ ያየ ሰው ያጠና ሰው ያወቀ ሰው የለመደ ሰው ሁሌ መልካም እንደሌለ የለመደ ሰው ነው። ስለዚህ በድንገት በናቴናኤል ጆሮ የደረሰ ምንድነው? መልካም ነገር ናዝሬት ውስጥ እንደወጣ ናዝሬት ውስጥ እንደተገኘ ፊሊጶስ የምስራች ቃል ይናገራል። ፊሊጶስ ምስራቾ ሰገሌ ምስራቾ ገረናቴና ኤልፊዴ ማይኒ ወንቲ ጋሪ ናዝሬት ከሰጠ አካ አርገም ናዝሬት ከሳስሞ አከበይ እትድበታይቹ ናቴና ኤል ናዝሬት ከሳ ወንቲ ጋሪ ጅራጅሬ ጋፈታ ሂምባውደንዳ አጀር ከናዝሬት መልካም ነገር ሊወጣ ይችላል ይኔ ብሎ ጥያቄ ይጠይቃል። ይሄ ሰውዬ እንደዚህ ሲጠይቅ በምንድነው የምንረዳውላችን? ይሄ ናቴናኤል ማን ነው? ይሄ ናቴናኤል የሚባለው ሰውዬ ማለት ነው ከናዝሬት መልካም ነገር ሲፈልግ የነበረ ሲመኝ የነበረ ጥማት የነበረ ሰው እንደሆነ ነው የምንረዳ። መልካም ነገር ይፈልግ ነበረ ይጠብቅ ነበረ ከምን ከናዝሬት የት ነው ሰውየው የሚኖረው? ናዝሬት አካባቢ ነው፣ ከናዝሬት ነው። ስለዚህ ናዝሬት ውስጥ ይሄ ሰው ሁሌ መልካም ነገር ይፈልጋል። መልካም ነገር የለም። ናዝሬት ከሰ ጅራታ ቢየ ናዝሬት ከሰ ጅራ ናቴናኤል ኩንጀቹዳ ነመ ዋንጋሪ ኤቦቱ ነመ ዋንጋሪ በርባዱ ነመ ዋንጋሪ ኤጋቱ ለተውሳ አረቡ መሰራ በራ
Malat mesti bar Yohanes ni jadi gafin ni gafat irra kas ni bar rechu. Gafin ni gafat iman ni jadi Filipius ani Nazaret ke sawantigarin bauden daare jadi gafat. Nazaret ke saati wantigarin bauden daa jadi. Malika kasitin gafata Nazaret ke sa nama Nazaret Yesus nama Nazaret. Sawai saati Museni Sera kesati berrese, rajon nisi, macam apa sani kesati berresan, isa ilma Yosef arganer rajaen. Filipus mata mesti nak kerani argate, gara Filipus itu dewi ne yoro lalu, Yesus mata masati Filipus ini aku ma bertoni warakan, Petrus fawa maman, Filipus yoro amici sabgada me, guftan kenya, Yesus mal jere Filipus ini, Filipus kuni itu sah ugamba indra itu itu nanti naik ugamba ini Yesus si ofisa Filipus itu mulai jatuh itu malah jadi naduka buat tinggal itu karena ofis Filipus kaya naduka buat itu Filipus si lazi lanati naik rimya dergau mana yaitarra Yesus nau yaitarra Filipus gini ziga matto mana nau yaitarra nanti naik ini taral yaitarra sahu malah tu Kristus yaitarra sahu sahun si taran naik awal lemah malah tu Kristus yaitagallat allat sahu يتجلّت اللّين كرسوس إن دمّه سيمسكر ليلوتشون قدر كرسوس يالمتون إن دناتنا إلى إنات مالتنو ملكام فلّاجي مالتنو يملكام تيماتي على بسّه مالتنو أونا ثنيات كيكلنيا سو مالتنو نازرت كуч بلو أنا برجين نازرت وست ملكام نعكر يلّم بس بزمانو بام بزرمان زرويت أبيك نبّري ما ناتنا إيه من ملكام نعكر سلّزي أجزابير بفلس بفلس Bah Filipus bakul malat no, Filipus itu terarah sa unau, mana utarah Yesus no utarah. Tengah talan yale, Yesus ini mikat tal sausila nabare, Yesus ya berral sausila nabare, Yesus tengah tay sila nabare, sila zi minar rage nate na elin terarah. Yaitu terarah sa unau, kat Allah ma yawat terarah sa unau, sila zi bat Allah ma mikamat unsau, malkam falagi unsau, malkam simanye nabare unsau, nate na elin aito. Yesus, Yesus, yang nazar itu Yesus agan tenar. Silau, endet ale. Yang nazar itu Yesus agan tenar. Karena nazar itu endet malakam negar lewat aline beloi tayi kawal. Endet, malakam ale, malakam ellem mukko. Simpel lagi yang nampar malakam negar nampar. Gim malakam negar ellem belono. Baras hus alat iak eno. Gin, bazamanat. بسوس يا لتياك أو ملص يا جنينو لمن سبال يسوس تجلت أي بمن بكل با فيليبوس بكل تر لناتنا إل درسة من مل ترناو ما تأي عليه ملكام نجار لني بلوس تيجاو ما تأي راسي كي ما تأي أنا أجن شالو بكا فيليبوس أنا أجن شالو بكا أنا أجن شالو Ante demo mati, mati mamit at, mati maya tak lebih. Wagenoce, Yesus ko malkamno, Yesus ko unatno, Yesus ko manggarno, Yesus ko hiwatno. Selesai mending nama madragal lebih, bergit Kristus ini alaman. Hiwatachi la Kristus ya seten, ora Kristus mati maya tak lebih. Ya Xavierin kalau uste, Xavierin kalam bebe maya tak lebih. Yesus iya tak nyano, Yesus mending nama usra udirsha us mending nama. Ya Yesus sendirinya mawak masafkan dosa imam bapa lepen masafkan dosa bermilan berbuat gizah ya Kristus sendirinya ya Kristus sultan iskamatino iskaminugano mendengar usirau lami mata Yesus mendengar iya kekalan Yesus mendengar ne bermasafkan dosa masih naga nyawal demalat masafkan dosa sinaran bi ini thabale bapa thabale sahabat negara lek Xavier karadian dan modal Filipius malatino Filipius lanazre tu Yesus agan kita nak belon datang nak gerel, lana tena el, lana tena elu terri, lana tena eli yeder rasiat terri. Ini enak nanti nim dia agan cilal. Lamin sebal, leta galat elatin Yesusin la, lana tena el Filipus segal tena yawalen. Mina alim asalatu. Yena Yesusin agan kita nak lale. Ka Nazaret malkam negar liwat aline liwat a. Iwat al belo itu ayik awal. Raza Filipusin ayik ale, awuni mentabik ale, mina ale. Matte
አለው ኮቱ ኢላል ናዝሬት ከሳ ወንት ጋር ኢምቦውደንዳ ጀሬጋ ፈቴ ናቴናየ ኮቱቲ ኢላሊ እትንጀሬን አናርገጤራ ኮቱ ኢላሊ ኮቱ ኢላሊ አናርገጤራ ሂንጋ ፈታ ጋፊዱ ዋዳን እንታይነች ፖሊሰኮ ከወይ ኢየሱስ ለማጋ ባቻ ጅርቱ ኮቱ ፊገቲ ኢላሊ ለማጋ ፈታ ኖሊን ጋፊ ጉቱ ጋፊ ጉቱ ከንቀብዱ ደቢ ጉቱ ኢየሱስ ክርስቶስ ብራዮ ዶፍተ ኢነርገጠይቹ በከዴ ሰንጋፈቲን ሌላ ቦታ በደጅ በውጭ ሆናቱ ስለ ኢየሱስ አጠይቁት ናቴና ኤልኮ ቁጭ ብሎ እኮ ነው ናዝሬት መልካም ነገር ይወጣል ነይ ይላል እዛ ቁጭ ብሎ ፊሊጶስ ደሞ ይጠራል ፊሊጶስ ደሞ ዝም ብሎ አይደለም ጥሪን የሚያደርስለት ተገዘለን ያለ ኢየሱስ ጋር ነው የሄደ ይያለ በመሃል የሄደ ይያለ የተገለጠው ኢየሱስን ለሱም ይናገራል ለወንድሙ ለናቴናኤል ማለት ነው ዛሬ ለወንድሜ ስለ ኢየሱስ ትናገራለህ እንዴ ያው እንደ ናቴናኤል ጥያቄ ካለ እንዴት እንደዚህ ትላለህ እንዴት ያድናል ትላለህ እንዴት ኢየሱስ እግዚአብሔር ልጅ ትላለህ ብሎ የሚጠይቅ ሰው ይኖራል እዚህ ጋር ግን ናቴናኤል ያለው መልካም ፈላጊ መልካም ጠባቂ የመልካም ጥማት የነበረ ሰው ነው ስለዚህ ነው የጠየቀ መልካም ነገር ከናዝሬት ይወጣል እኔ ብሎ ጠየቀ መልካም ነገር ከናዝሬት ኢየሱስ ተወልዶ ፊሊጵዮስም አግዞ ያገኘውን ለናቴናኤል ሲያካፍልና ይዋለን ኢየሱስ እኮ ለሁሉ ደራሽ ነው ለሁሉ የሚበቃ ነው ስለዚህ ለማንም ስለ ኢየሱስ መነገር አለበት ሁሉ ደራሽ ለሁሉ በቂ የሆነ ኢየሱስ ክርስቶስ ነው ስለዚህ ከሱ የተረፈውን መልካሙን ኢየሱስን አገኝቶ መልካሙን ኢየሱስን ለናቴናኤል ፊሊጶስ ሲመሰክርና ያዋለን እዚህ ጋር መልካም ነገር ይገኛል እኔ ብሎ የሚጠይቀው ናቴናኤል አሁን መጥቶ ኮቱ ኢላል እትንጀደን መጥቶ አለ ፊሊጶስ ኮቱ ኢላሊ ሰንሰቲዱ በታጅሩ ኮቱቲ ኢላሊ ጀሬን ዴብሴፊ ማተ ኢ ብሎ መለሰ 47 ላይ ቁጥር 47 ላይ ኢየሱስ ኡቱ ናቴናኤል ገረሳ ኡፉ አርገ ኢላ ናማ እስራኤል ሳ ኡጋ ሶምኒ ኬስ እንጅር ጀዴ ወይሳ ዱበቴ እዚህ ጋር ደግሞ 47 ላይ የማን ንግግር ነው የምንሰማው? ናቴናኤል ወደ ኢየሱስ እየመጣ እያለ ህርምጃው ላይ እያለ ኢየሱስ አይቶ ምን አለ? ወደሱ የተጠራውን መልካም ፈላጊውን መልካም ጥማት ያለውን የናቴናኤል ምን አለ? ተንኮል የሌለ የእስራኤል ሰው እውነተኛ ትክክለኛ የእስራኤል ሰው አለ። ውሸት እኮ የማይናገር ሰው ነው ናቴናኤል። ለምን ሲባል ናዝሬት ውስጥ መልካም ነገር የለም ከኢየሱስ በፊት ማለት ነው ኢየሱስ ሳይወለድ በፊት ሞት ነው ህይወት የለም ኃጢአት ነው ኃጢአት ገዳይ ነው መርገም ነው መርገም ገዳይ ነው አጥፊ ነው ከኢየሱስ በፊት የነበረ ማለት ነው ስለዚህ ምንድነው ናቴናኤል ከልጅነቱ ጀምሮ ከአባቱ ከእናቱም ሲሰማ የቆየው ምንድነው ኃጢአት ሰው ሲገል ነው መልካም ነገር እንደሌለ ነው መልካም ዜና እንደሌለ ነው ቆሞ ቆሞ ሰራ ሀለባ ሰራ ወንት ነጋድ ፈ ናቴናኤል ትንፈረደሙ ማልዮን ስንንጨደ ጩቡቱ ትረ ኢየሱስ ድሮ በየና ስረት ከሰት ጩቡዱ ወጥ ነመጀሰቹ ጩቡዱ ዋራ እገ ኩፋት ያዳሚ ቦደቹ ካዳሙ ቀጥ በኋላ ሰው ሁሉ ምንድነው ባጢያቱ ይሞታ አጢያቱ ሞት ነው የሚወልደውና አጢያቱ ልጅ ሰው ልጅ የገደለ ይታያል ይገኛል በዘመኑ ሁሉ ያየ ከልጅነቱ እስከ ድገቱ ያየ ምንድነው ሞት ብቻ ነው ናቴናኤል ለዚህ ነው የምጠይቀው እዚህ ጋር ጌታችን ኢየሱስ ናዝሬት ከናዝሬት የተገኘ ኢየሱስ አሁን ናቴናኤል ጋር ተገናኘ ሃሌሉያ በፊሊጶስ በኩል ከናቴናኤል ጋር ተገናኘ የናዝሬቱ ኢየሱስ ምን አለ መሰላችሁ ተንኮል የሌለ ትክክለኛ የእስራኤል ሰው አለው ኢየሱስ ለማን ለናቴናኤል አሁን ፊሊጶስና የፊሊጶስና የናቴናኤል ድምጽ አይደለም
ንግግር አይደለም አሁን አንድ ብለ ምንገባ ወደ ከ 47 ኢየሱስና ናቴናኤል ንግግር ጀመሩ ለምን ሲባል አሁን የናቴናኤል አይን ተከፈተ ናቴናኤል አሁን ከአጥታ የናዝሬቱ ኢየሱስ መልካም የሆነውን የናዝሬቱ ኢየሱስ ጋር ተገናኝቷል መልካም ፈላጊው ናቴናኤል መልካም ጠባቂው መልካም ጥማት ሁሌ መልካም የሚጠማ የመልካም ራብ ያለበት ናቴናኤል ኤቡ ቤላ ጋሪ ከንቀብ ዋን ጋሪ ከንበርባዱ ናቴናኤል አማ የውጅን አሳሪ ነው አማ ኢየሱስ ለመናዝሬት ወጅን ድበት አጅረየቸው ዱቢ ከንትካሴ ታሳጅ ኤውዳ አማ ፊልጵዩስ ወጅን ቱንታኔ አማ ናቴናኤል ኢየሱስ ሶርት ድበት አጅረ ማል ጀሉ ላተነጌፈና ኢየሱስ ማለት እንጀራ Yesus utu natena el gerasa ufu arge. Ila nama naz nama Israel. Leren. Ila nama Israel. Ila nama Israel. Isa uga isa somnikesa injirre. Yesus minale natena elin ye Israel so tonkol yelelebet. Ushat tonkol yelelebet ye Israel so. ለምን መሰላችሁ ኢየሱስ እኮ የሚናገረው ትክክለኛ የእስራኤል ሰው እውነተኛ የሚለበት ነገር ተንኮል የሌለበት ትክክለኛ ይሄ ሰው ተንኮል የሌለበት ግን ናዝሬት ውስጥ ተንኮል አለ ናቴናኤል ተንኮል የሌለበትም ሁሌ የሚፈልገው ምንድን ነው ተንኮል የሌለት ነገር ተንኮል የሌለበት ነገር እግዚአብሔር ቃል ሲናገር ጴጥሮስ ላይ ጴጥሮስ መልእክት ላይ ሲናገር ተንኮል የሌለበትን የእግዚአብሔርን ቃል ህፃናት ማለት ነው ህፃን ወተት እንደሚመኙ የእግዚአብሔርን ቃል ተንኮል የሌለበትን የእግዚአብሔርን ቃል ልክ ህፃን ወተት እንደሚጠጣ የእግዚአብሔርን ቃል ተንኮል የሌለበት የእግዚአብሔር ቃል መጠጣት እንዳለበት ለሰው ልጅ ይናገራል ጴጥሮስ ሲጽፍ ጻፊው ጴጥሮስ ተንኮል የሌለበትን መጽሐፍ ቅዱስ ተንኮል የሌለበትን መጽሐፍ ቅዱስ የሚመላለስ ሰው መጽሐፍ ቅዱስ ሀሳብ ያለበት ሰው መጽሐፍ ቅዱስ የእግዚአብሔርን ቃል የሚሰማ ሰው እግዚአብሔርን ቃል ደግሞ የሚያነብ የሚረዳ ሰው ተንኮል የሌለበትም ልክ እስራኤል ሰው እዚህ ጋ ናቴናኤል ምን አለ የእስራኤል ሰው ተንኮል የሌለበት አለ ተንኮል የለብህም አንተ ትክክለኛ እውነተኛ እስራኤል ሰው ነህ ከዛ ናቴናኤል ደግሞ ምን ይላል መሰላችሁ ኢሳምፖ ደናቴና ኢልሙ ማልተ ለበቱ ሰገሌ ናቴና ኢልለገፈና መሞ ኢየሱስ ዮ አከስ ሳንጀዴ ዮ ኢየሱስ ነማዱ ጋናመ እስራኤል ዮ ትንጀዴ ናቴና ኢልሙ ማልጀ ኢየሱስ አፍርታሚ ቶርባራቲ ኢየሱስ ኡቱ ናቴና ኢል ገረሳ ኡፉ አርጌ ኢላ ነማ እስራኤል ኢሳ ኡጋ ኢሳ ሶምኒኬስ እንጅር ጀዴ ወይሳ ዱበት አስራቲሞ ናቴናኤል ትዱበታ አፉርታሚ ሰደትራ ናቴናኤል ኤ ሰት ነቤታ ናቴናኤል ደግሞ ምን ይላል 48 ላይ የታቀኛል የት ነው የምታቀኝ ይለዋል ተንኮል የሌለበት እስራኤል ሰው ሲለው የታቀኛል ይለዋል ጥያቄ ነው ማን ነው ናቴናኤል ነው አሁን ደግሞ ብያቸዋለሁ አሁን ከፊልጵዩስ እና ከናቴናኤል ወጥተናል ወደ ኢየሱስ ነመናዝሬት እና ገረ ኢየሱስ ነመናዝሬት ይፊ ገረ ፊልጵዩስ ገረ ናቴናኤል እትደበረ ጅረጀች አማ ኩን ዱቢን ኩን ናቴናኤል ይፊ ኢየሱስ ትዱበታ ጅረጀች ነው ዱቢ ከን ሀሳን ኩኒ ናቴናኤል ይፊ ፊልጵዩስ ይፊ ናቴናኤል ቱንታይን ኢየሱስ ይፊ ናቴናኤል ቱ ወልታሳ አጅራ አማ ኤ ሰት ነቤት የታቀኛል ይለዋል ይሄ ንግግር የኢየሱስ ንግግርና የናቴናኤል ንግግር ነው አሁን ከፊልጵዩስ ጋር ጨርሰዋል ማለት ነው ስለዚህ አሁን ምን ይያለ ነው የታቀኛል ይለዋል 48 ላይ የት እንደሚያቅ ደግሞ እናየዋለን ደስ ይላል ኢየሱስ ጌታ ነው የታቀኛል ይለዋል ናቴናኤልም ኤ ሰት ነቤት ጀዴ ይሰጋፈት ኢየሱስሞ ይሄ ኢየሱስ ነው ደግሞ እንደዚህ የሚለው ኢየሱስሞ ደብሴ ፊልጵዩስን ኡቱ ፊልጵዩስ ቶ ሲዋሚን ሙካርቡ ጀለተን ሲአርገ ገለ ፊልጵዩስ ገና የት ነው የምታቀኝ ስለው ፊልጵዩስ ሳይጠራ ገና ከበለስ በታች አየው አለ ኢየሱስ ነው እንደዚህ የሚለው አሁን ጥያቄና መልስ ነው
ፊልጵዮስ ይጠይቃል ኢየሱስ ሲጠይቅ እንደገና ደግሞ ናትናኤልና ኢየሱስ ናትናኤል ኢየሱስን ሲጠይቅ ኢየሱስ ደግሞ ሲመልስና ያዋለኝ የት ነው የምታቀኝ ስለው ከበለስ በታች አንተን አይቻለሁ ስትቀመጥ ፊልጵዮስ አይጠራባ ቢት ኢየሱስ ጌታ ነው ሃሌሉያ ኦይ ወንድሜ እህቴ ወደ አንተ መጥቶ ሳይጠራ በፊት ኢየሱስ ያድናል ብሎ ሳይናገር በፊት ኢየሱስ እኮ አንተን አይተዋል አንቺን አይተዋል አንተ ምን አይነት ሰው እንደሆንክ እኮ ኢየሱስ ያውቃል ተንኮል የሌለብህ የእስራኤል ሰው አለ ከኒ ነመ ዱጋ ከንታቴ ነመ እስራኤል ነመ ስሪታቴ ነመ እስራኤል ጀት ኢቱ ቦለስ ሲዋምን ቱ ቦለቲን ገረ ኢየሱስ ሲዋምን ቱ ወይ ኢየሱስ ዱጋ ሲምባሚኒዮ ነሚ ዱጋ ሲምባይ ኢየሱስ ሲበቃ ቦለስ ኮ ቦለቲኮ ኢየሱስ ሲበቃ ድሩማኖ እቹ ዋንተ ቲታቴ በቃ ነመ ዱጋ ነመ እስራኤል ጀደን ትግክለኛ ተንኮል የሌለበት የእስራኤል ሰው አለ ገና ማንም ወንድም ሳይጠራ ወደ ጌታ ወደ ኢየሱስ ሳትመጣ በፊት ኢየሱስ እኮ አንተ ነህ ያውቃል ወንድሜ ምን አይነት ሰው እንደሆንክ ሰው እኮ ከተቀራረበ በኋላ ከተነጋገረ በኋላ አይደለም የተዋወቀው ኢየሱስ ግን ገና ለገና ገና ሳትወለድ ሳትፈጠር ፈጣሪ ነውና ምን አይነት ሰው እንደሆንክ ያውቃል እግዚአብሔር አያቀኝም አትበል ገና ሳትፈጠር ገና እሱን ሳታውቅ እግዚአብሔር አንተን አውቀዋል ሳትመርጥ መርጠዋል ሳትጠራ እሱን ስም ሳትጠራ እሱን አንተን ጠርተዋል በቃ አውቀዋል ለይተዋል የራሱ አድርገዋል ናትናኤል ምን አለ ተንኮል የሌለ እስራኤል ሰው ይለዋል የታቀኛል ይለዋል የሰት ነቤት ነማ ዱጋ ነማ እስራኤል ጀናን የሰነ ቤተረን እቶ ፊልጵዮስ ዋሚናን ይወደ ሙካ ሀርቡ ደለጣን ስበከረን እቶት ዱጋዲ ዱዱ ስበከ ኢየሱስ እቶት ማጫፍቱ ስበከ ኢየሱስ እቶት ስርብቱ ስበከ ኢየሱስ እቶት እጅቱ ስበከ ኢየሱስ እቶና ቢተኮ ዋሚን ለፈጭቡ ከዚህ ትነበካ ስበከ ለፈጭቡ ከዚህ ስበከ እቶት አቱ እቶት ሰብዱ ናቴና ኤሊለ እቱን ሙካርቡ ጀለታ ኡጋዲ ዘጀለታ ቢያ ናዝሬት ከ ሰዋንጋሪ ቦቱ ዋንጋሪ በርባዱ ሰበከ ሲንቦ ሲንሞ አጥታት እቱት ጅርቱ ሲበከ እቱት ጅርቱ ሲበከ እቱት ሰሞር ሚቱ ዩሲበከ እቱት ሳራብ ሲቱ ዩሲበከ ሲጃለታ እቱት ሰጅ ቢቱን ሲጃለታ እቱት ኢሳት ሶብዱን ሞዱጋ ስትድንበጠ እቱት ጀለተ ጅርቱ ቀጀሉ ማንገረ ከድፋ እቱ ቦሌሲ ቦሌቴን ተቆርፌ ኢየሱስን ፈይዘ ጀለስ ትንዱበትን ድራዩ ኢየሱስ ሲበከ እርገገረ ሳርፍተ ሚቲቲ ሀረዋቀዮ ነንቤጉ ጀታት ከዋቀዮም ገረዋቀዮ ድፍቴ አማ ስቲ ናትናኤል ኢየሱስ ሱዛ ወርታሳን ያርግና ሃሳ ናትናኤል ፋሳ ኢየሱስ ነው መተቶላ ኤሳቲ ነበጣ ነማ ሶቢኬ ሰንጅረ ያነመዱጋ ናትናኤል ያነመዱጋ እስራኤል ከሳ ነመከከቲ እንጅሩ ነመዱጋት ነመዱጋ ድበቱ ናዝሬት ከሰር ጉማካ ዋንት ዱጋን እንጅሩ ዋንት ጋሪን እንጅሩ ንጉመዱበጣ ለሚኩም ሰባን ድበቱ ሰለሚ ወልፈ ከሴ ጋሪ ደደ ዋን ጋሪን ታኔ ጋሪ የድረመቲ ቁሎች ጎዴ ነመዱ ጋድበቱ ነማ እስራኤል ናትናኤል ኢየሱስ እንጅኖ ለርጉ ቀበ ቦለሰኮ ናትናኤል ገንደገ ጅራላ ኦቦለቲን አከናትናኤል ኦቦለሰከ ናትናኤል አባነ ከናትናኤል ሀጢ አከናትናኤል ኮጅሩ መረዩ ወር ዋን ጋሪ በርባደን ገንደቶ ኮኬታኒ ቢየቶ ኮኬሰታኒ ወር ዋን ጋሪ በርባደን ጅሩ መረዩ ኡፈና ቢቫ አማንቲ ከንፈካቱ ከሰታ አኒ ወር ዋንጋሪ ዋዱ ጋር በርባደን ጅሩም ወር ዋቀዮን በርባደን ጅሩም ያ ሃይማኖት ካባ የለበሱ እውነተኛ እግዚአብሔር ያልተገለጠላችሁ እንደ ናትናኤል አይነቶች እውነት ፈላጊዎች እውነትን የሚጠሙ አሉ እኮ ዛሬም በገራችን አሉም እኮ በምድራችን አለ እኮ ሰው ተንኮል የሌለበት ሰው እኮ ዛሬም አለ ናትናኤል ብቻ አይደለም ክርስቶስ እስከሚገለጥለት ድረስ በአንድ ሰፈር ቁጭ ብሎ እውነቴን የሚጠማ ተንኮል የሌለበትን ነገር የሚፈልግ ሰው እኮ አለ። ለእንዲህ አይነት ሰው እኮ ክርስቶስ ያስፈልገዋል። ያለ እኮ ያ ተንኮል የሌለበት ሰው እኮ ነው። ስለ ክርስቶስ ስትናገር እኮ ይሰማል። ተናገረው አይሰማኝም አትበል።
ለምን መሰለ በዛ አከባቢ በዛ ሰፈር በዘመኑ ውስጥ ምንም ነገር መልካም ነገር ስላልሰማ ምትናገረው ነገር ላይ ይቀበል ይችላል መጥተይ ያለው ፊሊጵዩስ መጥተይ ቆጥቶ ይላል ጀረን መጥተይ ባለው ኢየሱስ ክርስቶስን መጥተይው ባለው መጽሐፍ ቅዱስን አንብበው ባለው ንገረው ሰውኮ ከለመደው ከሰማው የተነሳ ኢየሱስን እግዚአብሔር መልካም መሆኑን ራሱኮ ላቅ ይችላል ላይረዳ ይችላል ላይሰማ ይችላል ለምን ሲባል ከሁኔታ የተነሳ ማለት ነው ሲሰማ ያደገው መልካም አይደለምማ እዛ አከባቢ ያሉ ያለበት ሃይማኖት ድርጅት እነተኛ ነገር አላገሩትማ ለዚህ አቆም ክርስቶስን ክርስቶስ መልካም መሆኑን እኮ አቀም ሰው ሁሌ እኮ የተነገረለ ሌላ ሰው ከሆነ ሌላ ነገር ከሆነ የናዝሬቱ ኢየሱስ ካል ተነገረ ግን ተንኮል እኮ የለው እኮ ግን መልካም ፈላጊ ነው እንደና ተናኤል ማለት ነው ግን ተንኮል የሌለበት እነተኛ ትክክለኛ ሰው ነው ግን አንድ ቀበሌ ውስጥ ይኖራል አንድ ስተት ይቀመጣል ግን መልካም ፈላጊ ነው ግን መልካም ጥማት አለበት መልካም ወደ መልካም ጥማት የሚገባ ሰው እኮ ክርስቶስን ባገኘትለት ነው ክርስቶስን በሰማትለት ነው ማንንም ሰው እኮ ወደ ትክክለኛ ነገር የሚመጣ ክርስቶስ ጋር በሚገናኝበት ነምተው እኮ ገረዱ ጋር ፉዳፍ ከራዱ ጋር ጉዳፍ ክርስቶስ ይጀወል አርገዱዋል ከናአቺ ናምኒ ሁንድምቱ አኩበናተናይል ኤቡድ አንጅራት ዋናማላጋ ዋናማ አርክ ኦጂጋሪን እንጂ ናዝሬት ከ ሰዋንቲ ጋሪን በውደንዳ አይደችታይ ጋፊ ከማን ልጅ ጉንጆል እ ሰው የጥያቄ ያለበት ከናዝሬት መልካም ሊወጣ ይችላል ነይ ይላል ቁጭ ብሎ በዘመኑ ሁሉ ሲዘማ የነበረ ምንድነው መልካም ነገር ለም ናዝሬት ውስጥ ለዚህ ነው ካየው ከለመደው ነገር ነው ምናገረው እ ሰው የቁሸታ ሰው ያደለም ትክክለኛ ኡነታ ኡነተኛ ሰው የእስራኤል ሰው ተንኮል የሌለበት ኡነተኛ ትክክለኛ እንደሆነ ጌታ ኢየሱስ ራሱ ስለሱ ሲመሰክርና ያየዋልን ምን ብለው መሰላችሁ ምን ክርስቶስ ስለሱ ሲመሰክረው ትክክለኛ ኡነተኛ ተንኮል የሌለበት የእስራኤል ሰው አለ የታቀኛል ይለዋል አያችሁ የት እንዳለ የት እንዳወቀ ገና ፊሊጵዩስ ሳይጠራ ከበለስ በታች አየው አለ ኢየሱስ ደሞኮ ኢየሱስ ባይኖርኮ ወደ ትክክለኛ ወደ ምስጢር ሲገባ ራሱ ማለት ነው ኢየሱስ ሳይቆ ፊሊጵዩስ ራሱ ኮላይ ጥራ ይችላል ወገን አንዳንድ ጊዜ ቆባንቴ ውስጥ ሆኖ ኢየሱስ ሰውን ያል ሰውን ይጠራል አንተ ጥራ እንዳይመስል ጥራው ወንድሜ እህቴ እህትሽን ወንድሜ ኪ ወደ እነተኛ ወደ ክርስቶስ ጥሪ ጥራ ለምን መሰለህ ትክክለኛው እነተኛው ኢየሱስ አንተ ውስጥ አይቶ አንድ ሰው ሊጠራ ይችላል ስለዚህ ነው ስለ ኢየሱስ ሁላችን እንድንመሰክር ጌታችን ኢየሱስ አዋሪያት ለአዋሪያት ሰጣ የንዳ በአለም ሁሉ ላይ ስለሱ እንድመሰክሩ ለሰው ልጅ ሁሉ እሱ ተከታይ እንዲያደርጉ አስተምሮ ደቀመዛሙርቱ እንዲያደርጉ የኢየሱስ ደቀመዛሙርት ወደ አይዛብ ሁሉ ሂዱ አለ ወደ አይዛብ ሁሉ ሂዱ አሁን እዚህ ጋር የተቀመጠናት ናይልጋ ኢየሱስ በፊሊጵዩስ በኩል ወደዚህ ወደ ሰውዬ ወደ ተንኮል በለለበት ወደ እስራኤል ሰው መጣ አያችሁ አይደለም ስለዚህ ወደ ዓለም ሁሉ ሂዱ አለ ስለሱ የመሰከሩ ስለሱ የነገሩ በአብ በወልድ በመንፈስ ቅዱስ እየጠመቁ ደቀ መዛሙርቱ ማድረግ እንዳለባቸው መከራቸው ነገራቸው ለሐዋርያት ማለት ነው አይዛብ እግዚአብሔር ይማቁ ማለት ነው ቁጭ ብሎ መልካም ነገር ይጠማሉ ከመልካም ነገር ጋር ግን አይገናኙ ለነዚህ ማን ምን ያስፈልጋል ወደ ኢየሱስ የሚጠራቸው ሰው ያስፈልጋቸዋል እንደ ፊሊጵዩስ እንደና ተናኤል አይነቶች አሉ ፊሊጵዩስዎቹ ያስፈልጋሉ ወገኔ ፊሊጵዩስ ነ ያንተ በዚህ ዘመን ፊሊጵዩስ አሁን የለም ፊሊጵዩስ ነው በአንድ ሰፈር ተቀምጦ መልካም የሚመኝ መልካም የሚጠማ አለ በሰፈራችን በመንደራችን ወገኖች እኛ አናቀም እንጂ በመሐላችን በመሐከላችን መልካም የሚመኝ ሰው እኮ አለ መልካም እውነት ነገር የሚፈልግ እኮ ሰው አለ ግን ከእውነት ጋር ከመልካም ጋር ደግሞ ለመገናኘት መልካም ያገኘ ሰው መልካም ጋር የተገናኘ ሰው እንደ ፊሊጵዩስ ማለት ነው
ናትናኤልን መጥራት አለበት ናትናኤል ጥሪ መድረስ አለበት የናዝረቱ ኢየሱስ ስለሱ መነገር አለበት የናዝረቱ ኢየሱስ የዳዊት ልጅ ስለሱ የተጻፈ ሙሴ ጽፏል ነቢያት ስለሱ ጽፏል ስለዚህ ስለሱ ፊልጵስ ሲናገርና ያዋለን ናትናኤልን ከትክክለኛው ከእውነተኛው ከናዝረቱ ኢየሱስ ጋር ሲገናኝ ሲነጋገርና ያዋለን Selasi inazi ye Filippusina ye Yesus ye Natanaelilla ye Yesus nigigira lalekem tajammare nje lalekem yettaqanyalle silaw kabales batach Filippus aitara aichallo Selasi minilal masalachu Natanaeli qattilal Natanael min bilo lo miqattilo masalachu lakobsa afurtami sagalirat kanaratti Natanael rabi an ati ilma waqayyo ati moti israel jeden endegena min ilal Natanael 49 lay yettaqanyal silaw ka Filippus aitara ka balasbatachino ayo silaw minale kaza kanaratti gafa kanaragechu Natanael minilal rabi ilowal yesusim malatno rabi Natanael rabi ati ilma waqayoti Rabbi ante yegzabel lij nei ilowal Natanael lazim bilaw awon chigechikellem kirkirellem ka Yesus gar yetegananye zaw chigechikirkirellem amun baka awon minale tikikilenya ante yegzabier lij nei ale Rabbi malat mamir malat no Rabbi jechuni barsisa jechuna amma si argadera amma si barera ati Rabbi atrabi itinjeren ati barsisa ati lmawaqayot ati rawaqayona matim ati dubigari na matidbat ati sirrid jechu jalqabe jechu nisla wanta sirrin wanti gari nazret kejra jadutiyu sakasi asa ajra dubingala galera namni mali fiti dubida bahasa asni fakkat Yesus na manazreti jioli nagare natae sagari te sarugate kana ati yo wali nubanne yeroun du mama inni dubinsa dubifalla raichu amma garu asiratte manni Natanael malje chatira ati ilma waqayoti ati moti israeliti ye israel nugusne ante egzabel lijne ante israel nugusne ante malat jammare ati moti israeliti yechu jalqabi ati barsisa ati ilma waqayoti yechu jalqabi euta kaje chatira masitu betuzin Natanael min iyale no ante egzabel lijno Rabbi Muammir Rabbi ante egzabel lijne ante israel nugusne malat jambare lamin sibbal hakawallo ala yet indalle min ayna saw ndone geta yesus sinagar unat nagar malat no tagallate yawun unatanyawun unatem minagar tokkol yelellebati israel saw Natanael awun unatanyawun tikkelanyaw sitamma timati yenabarebet rab yenabarebet unatanyaw tikkelanyaw yegzaber sawga yegzaber lijgar taganañe yegzaber sawna yegzaber lij yesus taganañu malatno dasilal awun ye Natanael na ye yesus sijalatno sikatil rabbi yegzaber lijne ante yesrael nugusne ante እራሱ እኮ ነው መሾም ጀመረ አንተ ትክክለኛው አሁን ተናገረ ማለት ኢየሱስ ምንድነው የእግዚአብሔር ልጅ ነው ኢየሱስ ምንድነው የእስራኤል ንጉስ ነው ማለት በዚህ ምድር ላይ ንጉስ ሆኖ አንድ ቦታ አንድ እስራኤል ብቻ የሚገዛ አይደለም የሚገዛቸው ከኃጢአት ከበደል ገስቶ የሚያወጣቸው ከዓለም ከሰይጣን ገስቶ የሚያው ትልቅ ዋጋ ከፍሎ ደሙን አፍሶ የሚገዛቸው
ንጉስ ነህ አንተ ሃሌሉያ አይኑ የበራለት ናትናኤል ብዙ ዘመን ተቀመጠ መልካም ሲመኝ የነበረ ናትናኤል አይኑ በራለት ከኢየሱስ ክርስቶስ ጋር ከናዝሬቱ ኢየሱስ ጋር ተገናኘ ለቆብስ ጀንተ መራከስ ይል አማ ሞድብ ኢየሱስ ረገፈና ኢየሱስ አማስ ደብሴ ሙከሃር ቡጀለተኒ ሲአርገ ዋነን ሲን ጀደፊ አማንታ isa kanarra caalu iyyuu arguudhaaf jirta jedheen kabalas bataachi aayyoo silaalku taaminaalle ilowaal iyyesus dammo quturaamsaalaay malat no kabalas bataachi aayyoo silaalku taaminaalle ganaa samaay sikkaffati ganaa kazii yemmibalti ታየዋለህ ይሄ ብቻ አይደለም ገና የምታየው ነገርም አለ ገና የሚያሳየው ነገር አለ ወገኔ ከኢየሱስ ጋር የተገናኘ ደስ ይበል ገና ከዚህ የሚበልጥም ታያለህ ገና መንግስተ ሰማያት ይጠብቅሃል በሰው እጅ የማይከፈት በክርስቶስ ኢየሱስ ብቻ የተከፈተ ይጠብቅሃል ማንም የማይዘጋ ስራይ ክፋቲ አመጺ የነበረ የሰማይ በር መንግስተ ሰማያትን ዘግቶ ነበረ ኢየሱስ ክርስቶስ ጋር በተገናኘትበት ዕለት ተከፈተልኝ ማንም የማይዘጋ ኢየሱስ እኮ የተዘጋውን ሰማይ በር የተዘጋውን መንግስተ ሰማያትን ከፈተልክ ለእያንዳንዱ ሰው ማለት ነው ሞትማ ዋቀሰ ጭፈሜ ትረት ይበኔ አማማልቸደ ከንከነረጫሉ ዩነርግተ ገና በና ዋቃት እንጀራ ኢየሱስን ከነርገተ ገመዲ በገ ኢየሱስን እርገተን ኢየሱስን ያገኛችሁ ደስ በላችሁ እንኳን ኢየሱስን ያገኛችሁ ለምን ሲባል የተከፈተ በር ጠብቃቸዋል መንግስተ ሰማያት ለእናንተ ተከፍተዋል እንደናትናኤል ደግሞ የሆነ ሰፈር ተቀምጣችሁ መልካም የምትመኙ መልካም የምትፈልጉ አንድ መልካም አለ የናዝሬቱ ኢየሱስ መልካም ነው እሱ የተከፈተ በር ይሰጣል ተንኮል የሌለበት የእስራኤል ሰው አለ ኢየሱስ አንተ ተንኮል የሌለ እግዚአብሔርን የምትፈልግ እውነተኛና ትክክለኛ ነገር የምትመኝ የምትጠማ ስማ ኢየሱስ አንተን ያውቃል የት ነው ያለ የት ገብቶ ነው ያለ የት ተደብቄ ነው ያለ ማን ነው የወሰደ አንተን ማን ነው የወጣ አንተን ዛሬም ኢየሱስ አንተንን ከፊት ለፊት ይቆመዋል አንተ ተንኮል የሌለ አንቺ ተንኮል የሌለሽ እያለ ይጠራል ይጠራሻል ሰዎች ሁሉ አንተ ተንኮለኛ ነህ አንተ አመጸኛ ነህ ብሎ አንተን ስም ሰጥቶ ሊያገልሉ ይችላሉ ናትናኤል ምን አለ ኢየሱስ ባገኘትለት ምን አለ ተንኮል የሌለ የእስራኤል ሰው አለ ሰው ያለውን ይበል እግዚአብሔር አንተ የሚለው ነገር አለ እግዚአብሔር መልካም ፈላጊ ሰው መልካም የምትመኝ ሰው መልካም የሌለበት ሰፈር ተቀምጤ መልካም የሌለበት አገርና መልካም የሌለበት አስተዳዳሪ መልካም የሌለበት ግዛት ውስጥ የምትቀመጥ ስማ መልካም የሰማይና የምድር ጌታ ኢየሱስ የናዝሬቱ ኢየሱስ ላንተ ተወልዷል ከሁለት ሺህ ዓመት በፊት ከድንግል ማርያም ወገኔ መልካም ፈላጊ ወገኔ መልካም የምትጠማ የምትጠሚ እህቴ ኢየሱስ መልካሙ ኢየሱስ ተወልዶልሃል ደስ ይበል ከክርስቶስ ጋር ተገናኙ ክርስቶስ እንዴት አገኛለሁ ትላላችሁ መጽሐፍ ቅዱስን አንብቡ መጽሐፍ ቅዱስን በሚታነቡበት ጊዜ ታገኛላችሁ ኢየሱስ ያድናል ብሎ የሚናገር ሰው ካገኛችሁ ደስ ይበላችሁ ፊልጵዎስ እኮ ለናትናኤል መሰከረ ተገደል አለ እኛ አገኝተናል አለ ስለዚህ አለ እኔ እኮ የሚከተለው አለ የናዝሬቱ ኢየሱስ ነው አለ ስለዚህ ናትናኤልም ከፊልጵዎስ ያየውን ፊልጵዎስ የሚከተለውን የናዝሬቱ ኢየሱስን ተከተለ ከዛ በኋላ ንግግር ተጀመረ ተንኮል የሌለበት የእስራኤል ሰው ሃሌሉያ ነማ ዱጋ ነማ እስራኤል ኦከቴቴ ኢየሱስ እጅ ነሞል ነገር ኦከቴታ ዋንተን ተዩም በከም አማላኒ ቀቡ ዩም በከም ያደኒ ቀቡ ዩም በከም ነሚ ዩም በኩ ገሩ ነማ ጋሪ ገሩ አንጋሪ በርባር ገሩ ዋንጋሪ ኤቦታ አካ ናቴናኤል ቢአፍሪካ ከሰጅርታ ቢኢትዮጵያ ከሰጅርታ ኤርትራ ከሰጅርታ ዋንጋሪ ኤቦታ በልኬ በልኬ ኤቡንከ ዋንጋሪዳ ऐसा जरता एशिया के जरता अरोपा के जरता अमेरिका के जरता
አርዲ ቶርበ ጉዳ ከሰ ይርታ ኤሰ ድሮት ጅራት ኤሰሜ ዋንጋሪ በርባዴ ደብደ ኢየሱስ ጋሪ የናዝሬቱ ኢየሱስ ጋሪ ኢሳው ጅም ወለርግቴ ጀና ዋንጋሪ አርግታ ሃሌሉያ ኤሰ የት ነው የምትኖሩ የት ስቴት ናቸው የት ሰፈር ነው አፍሪካ አሜሪካ የት ነው ኤርትራ ኢትዮጵያ ግን መልካም ፈላጊ እንደ ናትናኤል መልካም የምትጠሙ ሰዎች ኢየሱስ መልካም ነው የዘመናት የአመታትን ጢማታቸውን የሚያስወግድላቸው ኢየሱስ አለላቸው መልካሙ ኢየሱስ ዋንተን ይጀረ ደገሰኒቱ ኢየሱስ ዋንተን ከነሲ እንጀረ ፍትድንቅስ ይፈታ ከበለስ በታች አየው ስላለኩ ታምነዋለ ትደነቃለ ከዚህ የሚበልጥ ማሳያለሁ ይለዋል ምንድ ነው የሚያሳየው እስኪ የሚከተል ሃሌሉያ ስተነገር ሲሰ ከነሮከን ጫሉ ዩት እንጀራ ጅራ የቻ ኢየሱስ አመስ ደብሴ ሙከ ሀርቡ ጀለክተኒ ሲአርጌ ዋነን ሲንጀዴፊ አመንታ ኢሳ ከነራ ጫሉ ዩ አርጉፍ ጅርታ የሬን ለቆብሰ ሸንተሚ ተቆራ itti dabales uguman ugumanan sittihima waqa banama ergamoti waqayyos ilmana marra utu olbaani gadibuani arguf jirta jeren ulatu latila lo ale amsa andilai kazimi baltasa yallo ale aun kaye ballate አሁንም ሌላ የሚያሳየው ነገር አለ የተከፈተ ሰማይ በሰው ልጅ ላይ መላእክቶች ሲወጡ ሲወርዱ አሳያለሁ በሰው ልጅ ላይ ሲወጡ እንደገና ደግሞ ሲወርዱ እንደመስላሌ ማለት ነው ኢየሱስ ክርስቶስ እኮ ወገኖቼ ኢየሱስ ክርስቶስ እኮ ወደ መንግስት ሰማያት የሚያሻግር ሰውና እግዚአብሔር ተራርቆ ነበር ዛሬ እኔና እናንተን እኮ ያገናኘ ከእግዚአብሔር ጋር ያገናኘ እኮ ክርስቶስ ነው መስላላችን ነው ማለት ነው በሱ ነው እግዚአብሔርን ያገኘን ስለዚህ ከዚህ የበለጠ ከዚህ የሚበልጥ ማሳያለሁ አለው ለናንተና አይል ታላቹ ከዚህ የበለጠ ያለ ታላቹ አለ ሌላም አለ ያለ አሁን ሰላም ያገኘ ሰው በሰላም ብቻ አትደርግ መንግስተ ሰማያት ይጠብቃል ማስከር ሬቬዴኔ ማስ በዚህ ምድር ላይ ያለ መከራ አይቴ ፍራትና ስጋታ አይቴ በዛ ነገር ተስፋ አትቁረጥ መንግስ ሰማያት የተከፈተ ማንም ሊዘጋ የማይችለው ይጠብቃል ይጠብቅሻል ኢየሱስ ክርስቶስ ጌታ ነው እግዚአብሔር መልካም ነው እንደ እግዚአብሔር አለ ለኔና አንተ ማንም የለም ስለዚህ ወገኖቼ ሆይ መልካም የሆነውን ጌታ ጋር በሚንገናኝበት ጊዜ መልካም ነገር እናገኛለን መልካም ነገር ከኛ ፊት ይከፈታል ኢየሱስ ክርስቶስ ጌታ ነው ማንም ሊዘጋ የማይችለው ይከፈታል በቃ ሰማያት እኮ ነው ሰማይ አለ ሰማይ በናዋቃ አይደል በናዋቃ በናሜ አይደል እርገሞነች ወልባኒቱ ሳንገድ ቦኒ አይደል ካናዩ አይደል ሲቫንከ ነነርግ ታይደል ካናኒዩ ካናዲንግ ሲፈታሪ ካናራዩ ቆንጫሎ ጅራየ ሀረዶ ጌሰኒ ያረ ክርስቶስን አመንተኒ ነጋ አርገተን ዱዋሜቲ ካንካናራጫሉ ይጅራ ሞቱማን ዋቃ ሲነገታ ጅራ ሞቱማ ዋቃ ሲነጋጅ ረንጀለ ሞቱማ ዋቃ እንደ ውጭቡ እንደንደኝ ሲነጋጅራ በለሰቆ በለቲቆ አስዱዋሚት ገማቾን ከከለፈ ከነራ ዱዋሚት ክርስቶስን አስተላልተ አብዲን ኩታቲን ዋን አርግተላልአልተ ዋን ተአጅሩላልአልተ ዋን ገንደከ ከሰቲ ዋን ሰፋረከ ከሰቲ ተአጅሩላልአልተ አብዲን ኩታቲን ከነረጫሉ ሞቱማ ዋቃ ሲነጋጅራ ሃሌሉያ ከነረ አርግተ ከንጫል ሞዋን ጋር ይቦሪ ሞ ሲነጋጅራ ቶኮ ጀተማለላ ማንጀሪንጅርታ ተርካምፈት ክርስቲያኒ ዱቢዋ ቀዮ የሙ ዱቢፈቱ የሙ ዋቀዮ ወጅና ሰው ቶኮ ለማየቻዴ ቶኮ ለማየቹን ተርካምፈታ ገና ብረጋቹ ካናፊ እንጀል ቀምኒ መለን ጥሙረቹ ጀመርነ እንጂ አልጨረስንም ማለት ነው የእግዚአብሔር ነገር አይ አልቅም የእግዚአብሔር ነገር የተከፈተ ሰማይ በቃ የተከፈተ ሰማይ አይገርማችሁ ማንም ሊዘጋ የማይችል የተከፈተ ሰማይ መላእክቶቹ ሲወጡ ሲወርዱ የእግዚአብሔር
ergaman waqayyo itu albay irra gadbu samay ilmana marra ilmana marratu ilmiwa ilmi ergamoni baani buani sittin sif kenne sittana garsi sakan kana charu jira jere arwan argite kabda abatten kisi fatin kam dranjira zare aye nagar alle lela malle sun qome atdanak awunim qattil taramad awunim tsalli awunim igzaberin qalambif lela malle kulle lela alle bagzaber be kulle lela alle bagzaberej yesaw nagar ibakal yesaw nagar yalqal yigzaber nagar alqe bikattilal gzawi no yesaw nagar yalqal zalaqi no yigzaber nagar ikattilal yadinama wontinem godi nemni yeror afta ittinfuf kawaqayo yegaru ittinfufa inde balama kadatu getifufi dubbisu ragalege waqayo tifufi waqayo rabaratu tifufi tajajilu getifufi tajajilamu getifufi amas kan branjra amas argite kan benjra amas wana rajra amas wana dajra waqayo guya guya twana ragoda kanafi namichi Filipius wa me kunate na el jachura sena na micha kana ya mulal tan silitu tola Nazareth kesa tae sa wangari debot Nazareth kesa tae tiyu bara saundi wa wangari debot gafa Nazareth kesa ti Yesu sami Nazareth argame ra dalte jere itmo yumma tae mal jacha jira Nazareth kesa wangari ba udan dae ra tae akkas ta udan dae anjerin antitau wangari wa kayon sifta era gafin baisin Yesu luka bu aun bisu gize zimmi bilen nikarakarale Yesu sindiyat Egzabel liji yonal minamin inilale kuch bilen mazaf kudus demo Egzabel liji mawonu kuch yadergal ba Muse gita sifwal ba nabi Adam mazaf ta sifwal sila Yesu seminnager yemi mesekir malat no batale mazaf kudus zafitrat yemre minana bisawoch kulle malat no በመጽሐፍ ቅዱስ በጃችን ላይ ያለ ስለ ኢየሱስ ቃል ገባን በጣም ከባድ ነው መርገም ነው ራሱ እኔ መርገም ነው በያስባለሁ በእውነት አንድ እኮ መጽሐፍ ቅዱስ ምንም ሲያነቡ ሲነበብላቸው ምንድነው አጣምሞ ሲያነብላቸው የቆዩ ሰዎች ክርስቶስን ባገኙ አይደ አልደነቅም ምደነቀው መጽሐፍ ቅዱስን ያነበቡ መጽሐፍ ቅዱስ በጃቸው ላይ ያለ ልጅነታቸው እስከ እድገታቸው ያነበቡ ክርስቶስ ያልበራላቸው መርገም ነው አረጌታ ይገስጸው መጋረጃ ነው መቀደድ አለበት መጽሐፍ ቅዱስ ያነበብን መጋረጃ ካለ መጋረጃ እስከውን እኮ አለ ይላል ጳውሎስ ሲናገር እስከውን ራሱ ተሰጥቶ ይኖራል አለ ይባ መጋረጃ ኢየሱስ ግን ያን መጋረጃ ምን አድርጓል መሰላችሁ ቀደዋል ተፈጸመ ሲል መጋረጃው ከላይ እስከ ታች ተቀደደ ይላል እግዚአብሔር ቃል ራውተ ረጀሙ ጀደሙት ጎልግጭ ጀራ ግራ ደንገገጀላት ተርሰይ ጎልግጭ ጎልጋማል ትቤቱ ሲል ilmiwa qayyo karab rugata usa inni orketure inni golgeture malte rejed adbin waqayyo da ige yesus angalawdan anafisini ige yesus angalawdan golgichi malte ejra daye ejra tarsa ejra getachin yesus kristos demun ba fassaselat nafsun lenya basatebet kan malatno maggarajaw kalais katach taqaddwal yegzaber qal indeminnager malat መጋረጃ ባይናችን ላይ አለ ክርስቶስ ያልበራልን ሰዎች አት ኡነት ላጫውሉ መጋረጃ ነው አይናቾ ላይ አለ መጋረጃ ካልይም ከመጋረጃ ጀርባ ያለ ይታይ መጋረጃ ካለ መጋረጃ ማለት ክርስቶስ ያልበራል ሰው መጋረጃ አለ ዛሬ በቃ ነምን ክርስቶስ ይትሙለትን ነምን ክርስቶስ ነማንን አራዩ አማዩ ፉለሳ ድረጎልጋቱ ጅራ ኡጉማን ኡጉማን ሲልትማጅራ ኡጋ ዋቀዩት ከሲትማይ ኮንስሪዳቹ namni kristos te mullan namni kristos te naman namni way kristos ga fika bu yojrat inni golgatu isadura jerejechu golgan kun mo akkamittin tarsa akkamittin daya dubbi wa qayyo dubbi suran yobar baden umamarra kaati way yesus karbara wajini yesusi geeni yesusi baru yobar baden sera umamarra jal qabaati hanga mullata ti dema itu masin dema jirtaniyu itu si mullata bere yun gainu thari maltumeka dubbilep esirkutu isinetrufu danda guya sinetti qabamtani motumma waqatti galtan yemmu sinitawu argachu danda itumasin gaggalagasitani itu guya tokko
dubbi waaqayyoo dha galagalee sin qabata warri dubbi waaqayyoo caljetan gaggala keessatan qortan jireenyaaf itoo hin ta'in yeroo hundumaa dubbiftan sinitti nima dhaggeeffadha guyyaa tokko dubbima sin gaggala keessatanii qoraa jirtantu kiyyoo ta'ee sin qabata guyyaa tokko dubbiin waaqayyoo dhugaa wanta ta'eef jecha si jaallata waaqayyo dubbis gaggala keessa homaa miti qorii rakkoo hin qabu cubbuu miti dhugaa baruuf jettee rakkachaa jirta waaqoo si haa gargaaru gooftaan ija keessiif haa banu golgaa si dura jiru gooftaan haa tarsaasu isuma dhugumaati warri sagalee talee warri sagalee waaqayyo dubbiftan golgichi sin duraa dayyaudhaaf xiqqoo tokkotu hafe xiqqooma tokko xinnooma ishee tafechuudha yeksaabeen qaala mittaan abbuusa ochi ba'uunatti yagaarra daachoo maggarrajaa iqqaddadaa tinneesh noo eqarre baqqa geetaa bistoobaa rikaachoo mittaan abbuusa ochi hallu ni haaqaachoo hallu ni bataa waandaan isa ochi hallu tamasaaf qudusin immi yaanabbuu hallu yaanabbaallu baqqa egzaabeen qaala raasuu wusxaachoo yaallee sa'ochi hallu sinnaaggaru baandabataachoo wusxi kamoollaa sinnaaggaru geen aandiqan maalat noo tinneesh haala adalem baayinaachoo laayite qammaxe hinnassaa laandiqan likkin dasaa ool maalat noo saa'ol aynu kono yetakaffate ba aynu laay yenabbareo ya aynu laay yenabbare cimbil maalat indaayi yadarrageo ya nagar maalat no ka aynu laay yesus kristos yenaziretu yesus anassallati kalaay yemattaw cararu biraan minadarrage aynu nabarrallati wagane matsaaf qudus imittanabbi aynin awuni brammo yemmiyabara aynin yemmiyabara matsaaf qudus iziyar aynin ibaral yesus kristos gar tigananyalle fatsime carrise matsaaf qudus tsomanya yewonke sawdammo መጽሐፍ ቅዱስ ጋር ጣላት የሆንከ ሰው ደግሞ ሰው ካላነበበ ልክ ሰውን ራሲ ለማንበብ ስነበብ የሰማ የቀረ ማንበብ ተሰጥተዋል ለአንቺም ተሰጥተዋል ኢየሱስ ጌታ ነው በእውነት አንብቡት የመጽሐፍ ቅዱስ ለሁሉ ሰው በነጻነት የተሰጠ በነጻ የተሰጠ ነው በነጻ መጽሐፍ ቅዱስ አይገዛም ማለት አይደለም እያልኩ ያለው ማንም ሰው ማንበብ ይችላል ማለት ነው። ሰው የተባለ ሁሉ መጽሐፍ ቅዱስ ማንበብ አለበት። ምክንያቱም የእግዚአብሔር ሕግ ያለበት ነው። የእግዚአብሔር እውነት የእግዚአብሔር ብርሃን እውነተኛ ትክክለኛ የሆነ ያለበት መጽሐፍ ቅዱስ ብቻ ነው። ብዙ መጽሐፍ የምታነቡ እግዚአብሔር ይባርካችሁ በዚህ ምድር ላይ ያለው መጽሐፍ የምጻፈው ብዙ የምታነቡ መጽሐፍ ቅዱስም አንብቡት እስኪ አንድ ቀን ደግሞ ጊዜ ሰጣችሁ መጽሐፍ ቅዱስንም አንብቡት። እሱ ነው ያንተ መጨረሻ እሱ ነው ያንቺ መጨረሻ። ሰው እኮ ሲመሽ ወደ ቤቱ አይደለም የሚገባው ወገኔ ምሽት አለ ይሄ ዓለም ያልፋል ይሄ ምድር ያልፋል ይሄ በዚህ ምድር ያለ በቃ ብልጽግና ያልፋል ብዙ ነገር ያልፋል እኔ ብልጽግ ያለው እኔ ሁሉ አለኝ እኔ ይችላል የምትለው ሁሉ አንድ ቀን ጉልበቴ ይከዳል አንድ ቀን ገንዘብም ያልቃል በቃ ያልቃል የማልቀው ግን አንዳለ ወደድከም ጣላ ከዚህ በኋላ በሰማይ ፍርድ አለ እነተኛ ትግለኛ የናዝሬቱ ኢየሱስ ላንተ መጥቶ በዚህ መጽሐፍ ቅዱስ ውስጥ በይግም የተጻፈ በነቢያትም የተጻፈ ስለ ኢየሱስ ነው የተጻፈ ስለ ምንም አይደለም እና ይሄንን ሁሉ ገልብጦ ወደ ትክክለኛ ነገር እንዲያመጣን እንደሚያደርገን ደግሞ የኢየሱስ ክርስቶስ ደም ለኔ ላንቴ ላንቺ ፈሷል ኢግ ኢየሱስ ሁንድ ማገኛ ትጀቹራ በለሳ ገኛ ሀመኛ ገኛ ሁንድ ወሳ ኑራካ ሱራፊ ከኑ በረፈ በድብ አናፊሲኒ በረፈ በድብ ፈቹ ቀማ ጾሙን ቀምነቹ ጾማ አብሰገደ ወረ ድብ ዋቀ ይወረ ቀበተን ጾማ አብሰገደ ለጉ ድብ ዋቀ ይወረ ለገተን ተኒ ማይረ ድብ ዋቀ ይርብሳ ሰላምሲኒ ድብ ዝዱ ዋወረ ይገተን ድብ ዋቀ ይርብሳ ድብ ዋቀ ይስኒፍ ገነ ሜራ ጥቃ እንጀነ ጉዳ እንጀነ አዲ እንጀነ ጉራች እንጀነ ነሙ ሁንድ ማፍጫፈን ኩላንከ ነመጅራ ያጭሩ ናጭ ጥቁር ሳይ ለሁሉም የተሰጠ ነው መጽሐፍ ቅዱስ የመጽሐፍ ቅዱስ ጾም ጸሎት ያያዛችሁ ሰዎች መጽሐፍ ቅዱስን ማንበብ የምትጾሙ ሰዎች የምትፈሩ ሰዎች እንደው አንዳንድ ሰዎች ምንድነው የሚያደርጉት ትራሳቸው ነው የሚያደርጉት ማታ ማታ ሲተኙ ማለት ነው እንደዚህ ያድርጎ እንደዚህ አይደለም እንደዚህ ምኮ ማድረግም የተሰጠ ነው ትራስ አይደለም እግዚአብሔር ቃል ማለት ነው ትራስ ብቻ አታደርጉ አንብቡ ከፈቱና አንብቡ ደስ ይላል በርግጥ የመጽሐፍ ቅዱስ ፍቅር ያላችሁ ሰዎች ውጪው ደስ ያሰኛችሁ ደስ አይታችሁ እዚህ ውስጥ መልካም ነገር እንዳለ የምታምኑ ሰዎች ናችሁ መጽሐፍ ቅዱስ እንደው ትራስ የምታደርጉ እንደዚህ ባጭንቅላታችሁ በኩል የምታደርጉ እግዚአብሔር ባርካችሁ እሱም ትክክል ነው ግን ውስጡን ከፍታችሁ አንብቡ ተረዱት
Afata kulla orri borati goratan jechura orri matajala kawattan gari da wako sina ibis humna chike sa juru amantaniti ata umale mo banatisimo dubisa wangari sagale misracho ta chike sa jira sagale jira nyatu kararu gata isa Yesus Christos jira mutu atike sa jira isini fifa sana misiri tirupadru wawutun taini isunum tiyu afata kulla kana banatati innu sinibu gaba waye Yesus waye Yesus nami ugasini baye taa furachu riddan taa hubachu riddan taa Afata kulla sille banat ati ilaladha. Sila Yesus saus maskro lacho lati kabaluti chila lacho. Gen alta kabalacho. Geni ne demo andi nagar lingaracho. Mas afka dusun ambebuti. Unati. Yanti ni niyot galat argo minagar mas afka dus. Sil sasid dustu malatno. Sil sasid dusi yalle batun sun ambebuti. Adena gracho msu. Aw mazaf qiddus yal tetemere tikkelenya lasaw hiwot baqi yewonew 66 ton ambebuti aragagitu 66 mawodun 66 kal wone gin ya yadenagrachawal bak hidenezzachawal rasu wodet ndemittedu men ndemittarargu rasu ay layachom 66 gin la andisaw hiwotna madan baqi yewone unatanya tikkelenya Bikati alle, silsas in distusti, yexabi hirkali, yetas afe, sitana bo, higalat ilal, yeta galate, yeta olade, cutting gilmaria. Yeta olade, Jesus, garti garanyale malatro, baka. Yeta ganyalo, eticabala of lemetajovo, mas afkudusin and pitaganyale. Jesus Christos getano. Worry to biwak ayo, to bistani. Ela, jatami ja, rad bisa, kanjatami ja arra alate, or biftani. Isin of ma garasi wallaltisa. Wan kabdani wan iftanum betta. Silahu mukameka kabattu. Garu jirenya fayina afkanna maftau ila. Jatami jakesa kabarrefa mejiru fayina namatokof kan gau. Sagale waka yokesa. Chafata kulla yero dubiftani chukoti. Jatami jasa ta e. Machafasa jatami jakabu dubisa. Jatami jata uza mirkarifat adura. Dubisa calmarati, anak seni injere. Dubisa, oma meti koru afu dubisa. O koran na afu dubisa calmarati. Maljat cobar badeti, maljeri abalu jat, maljeru majar gun. Jera dubisa, sajari jera nise tu, sewakayu jera seniti ma. Sanjeru meti, sanami jera smiti, sarugati. Asuma kes sajirenya tu jira, bushan jirenya jira, bokonna jira, naga tu jira. Yesus Kristus goftar. Malifi natena eli nama ugar ebo tu, nama jirenya gari ebo tu ture. Kanaf Yesus itu setiba aja cut. Kanaf Yesus ini nanti naik setiba aja boleh sokok boleh tiko setiba. Uguma, nama gari dambati. Uguma, wang gari berbad dambati. Uguma, nama ugarati. Uguma, hamina berbad doati. Garumma hamina argita, hamina serakisa. Mech apa tak kulla kan adubis. Thong koli yelle lebatin, yekzaberin kalam beputi. Thong koli yelle lebati. Mas apa tak bis thong koli lelo. Thong kol kasau kortoya utar. Hamas ilacaun. Kasau wujud malah tu, cakap mau gafoy awatan, mas af kedus malah tu. Kita habis tu baru kacau. Sari, ya lo zilai, cari salo, tabaraku, jabir kaluni baru kelin, likin dan nanti na il, thong kulil lebat Israelin sau, intaginnya, sari ogane, undimmi, ihite, balibish jabir, antirim, aitual, yaitin dalle, yesafar ne dalle, yak ishal jabir. Yaitin dalle, araba agar betin orang biak ishal Xavier. Sheikhane Xavier biak ahar. Baka, pat ama kerari, yaitin yau nerasin aiman uti zal, Xavier ko anteni biak al baka, yau dalle, agar me kandena tina, el thongkoli lele bih anteso. Malkam falagi anteso. Ye malkam timati alle bat anteso, Xavier falli kahar, zari. Safari Xavier ini kalak kelim, Surayan Xavier ini kalak, Ati Ati Xavier ini kalak kelim. Wadang te, wadang Xavier limat, litimat a, mikalak kelim negeri le. Sauko si tamu makin betar le merau. Sorry. Selasi, sau wadang Yesus, Ati Ati nyal wadang miwad wadang Kristus nama mit ada lepati. Katun kol maut a tu wadang Kristus tu kol balil lepati. Malkam wadang Nazaretu Yesus mabit ada lepati. Ati syashaw. Ere indah ziarah ia serau udah kisah beri dah lawu udah kisah beri nanti
saw Majitaunizo or the Kimbet in the Miet, Hachatinise, Bokabotam, Tonkolinise, Tonkolenyanamas and Yanet Amamasone, Hodekirstosina, your dad. A junser get to Antinit Abikan. A cuffy other galantin. What diadelem? Tonkolus emitinor, what diadelem? At Atims emitinor, what diadelem? At Atamangistemi Bala, let Atamangist demo say it anno. So only Majamariat Ale say it anno. Silasi will lesso. Mot mangustus, yat at mangustus in the north hit anule manyalifa legal. Jesus Christos de Mocazanti liaut ifer legal baka. You are dishal, you are dal baka. Bakal bitam migalet adele batagbari miserano, Jesus. Miger machu maratron. Slazi, Natina elin yet rageta anchinim, antinim zaret, riader golihal. Zare tatakam, tatakami. Jesus Christos, you are dishal, you are dal. Yesus Kristos sijallata har alle jechura amalle jechura eninatina ailin jallate eninatina ali wame enipana waqa kana duwa yumiti bana waqa yusifin kenatin jere sinille sijallata aftamu tawden dessa chala tawden dessa bacha tawden dessa Yesus garu sijallata asterin tawden dessa le astel tiwon chichiralle Yesus yodishal Kabadeli tuan tichilale Yesus iwa dal. Baka kanafi Yesus Kristos ini sijalla tu siwa mama kake dini ini mit ara miodi Yesus bama si mit ara hal Yesus Kristos getano. Asma ratini fit a wakai sina ibis kangu ya rab kabu goftan sagale kana nufa ibisu kana chala sini tiri mahana chala sini barsisa sana unjere wakai yo ay bifamu samma tijur tu chala wakai yo kana chala si barsisa kazi yami bal tim al lebulo nal xavier woda fit xavier in kariyana bamni yes allah ni in katla le ne dalle xavier malkam nagar kazi yami bal tim yasa yana nagar le thabara kulin bifamu asina ibisu asma ratini umurera zirata